ጸልይልኝ ጸልይልኝ እግዚአብሔር ሰው በቃ አይደለ አዎ በቃ በቃ እናስቲ ዜጋ ማለት ላይ እንዲህ በልስቲ መጽሐፍ ቅዱስ ይናገር እንደዚህ ይላል አንቺ ከአለት ንቃቃት በታች የተደበቅሽ እርግቤ ሆይ አሜን እነሆ ክረምቱ አልፏልና አሜን የመደበቂያሽም ጊዜ አብቅቷልና አሜን ተነሽና ወጥተሽ ተገለጪ አሜን እስቲ ጩውና አሜን በለ ባክ አሜን ይሄ ቃል ላንተ በደንብ ይገባሃል አይደል በጣም በጣም የጌታ መንፈስ ካለውበት ይወስደኝና ወላይታ የሚባል ከተማ ላይ አስቀመጠኝ ወላይታ ከሚባል አገር ጀምሮ እጅግ በጣም ሰው ለማገልገል ይቸኩላል ለማገልገል ሰው ይቸኩላል መድረክ ለመያዝ ሰው ይቸኩላል እነት ነው አይደለ ይስ ነገር ግን አንተ ላለፉት 7 8 አመታቶች መድረክ ሳይሆን ፍላጎት የነበረው ጾም ጸሎት መግባት ይስ እነት ነው የእግዚአብሔር መጸለይ እነት ነው መጾም እነት ነው መጸለይ እነት ነው ድጋሚ መጾም እነት ነው ድጋሚ መጸለይ እነት ነው በእንደዚ ዘመን ሐልቋል yes አሁን እግዚአብሔርን የጠየቀው ነገር እንደተናገርኩት ቃል እግዚአብሔር ሆይ እባክህ በቃ በለኝና 2012 ላይ ከአፖስትል ጋር ላገልግል አሩቱ ኢምባጡን ጣቃሪጭ አንጣምቦ ጦጦ ኢምባጡ ግግግ ማራቴላ ጦጦ ኢምባጦ ቆርጣጭላ ባሪጣቦ ኢምባጡ ጉቱቱንቱንቱንታ አልጣምቦሮ ጣቁማጣ ቱቱቱቱቱቱ ሪጭ ማማጡ ኢየሱስ ጌታ ነው አሩቱ ኢምባጡን ጣቃሪጭ አንጣምቦ ጦጦ ኢምባጡ ግግግ ማራቴላ ጦጦ ኢምባጦ ቆርጣጭ ግግግ ማራቴላ ጦጦ ኢምባጦ ቆርጣጭ ቱቱቱንቱንቱንታ አልጣምቦሮ ጣቁማጣ ቱቱቱቱቱቱ ሪጭ ማማጡ ኢየሱስ ጌታ ነው ኢየሱስ ጌታ ነው ባጦ የሰራዊት አምላክ እግዚአብሔር እንደዚህ የሰራዊት አምላክ እግዚአብሔር እንደዚህ ይለኛል አሜን ሐዋርያው መለሰ ከሐዋርያው እስራኤል ጋር ያገለግላል Jesus, you know, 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 you